ሰላም ሰላም ጤና ስጥልን እንዴት አላችሁ በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የተህትናት ቤተሰቦች በእያላችሁበት የዓለም ዳርቻ ሰላም ፍቅር ከእናንት ጋር እንዲበዛላችሁ እየተመኘው እግዚአብሔር ምስኪን እጅግ በጣም ሰላም ነኝ እንደምንሰነበታችሁ እንደምንቆያችሁ ዛሬ አዲስ ቪዲዮ ይችላችሁ ምትቻለሁ እሱም ደግሞ ለጸጉር ቅቤ እንዲሁም ደግሞ ከቄቤ ወገር ቀላቀ የምቀባቸው ነገሮች አሉ እሱ እንዲችላችሁ የመጣ ይሆና ነኝ ሙሉ ቪዲዮ እስከመጨረሻው ድረስ ትከታተሉ ጋበዝካችሁ እንቆይ ውድ ተመልካቾች እንግዲህ በድጋሚ እንኳን እንደናመጣችሁ አሁን ዛሬ ይዤላችሁ የመጣውት ቅቤ ው ቅቤ ኖርማል ቅቤ ወይም ደግሞ የላሞች ቅቤ ነው ይዤላችሁ የመጣውት እሱንን አሰራሩን እናንተ ከፈለጋችሁ በቤታችሁ ውስጥ መስራት ትችላላችሁ መግዛት የምትችሉት ትኖር ትችላላችሁ ያው መስራት ለምትፈልጉ በክሬም አለ ከቤታችሁ ውስጥ ስለዚህ በዛ መስራት ይቻላል ካለበለዚያም ኖርማሉን አሰራሩ የምትችሉበት ካላችሁ በዛ መንገድ አሰራሩ ማየት ትችላላችሁ ካልቻላችሁበት ኮመንት ላይ የምነግራችሁ የምነግራቸሁ ይሆናለኝ ዛሬ ግርጅላቸው የመጣሁት ቅቤ ና እንዲሁም ደግሞ ለየት ያሉ የሰራቸው ቅባቶች አሉ እሱን የማሳያችሁ ይሆናል እንደምትመለከቱት ቅቤ አዘጋጅቻ ያለው በረዶ ስለነበር አቅልጫዋለሁ እኔ ከዛ የሰራውትን የዝንጅብል ዘይት ጨምርበት አለሁ በትንሽ አንድ ማንኪያ ምናምን የሚሆን ሌላም ደግሞ የምጨምረው ቅባት አለኝ እሱ ብቻ አይደለም ይሄ እንደምትመለከቱት በመጀመሪያ ቅቤው በረጃው ስለነበረ ትንሽ ውሃ ላይ ዘፈዘፍኩትና አቆይቼ ነው ያው እንትን ያልኩት ማለት ነው ስለዚህ እናንተም እንደዛ ማድረግ ትችላላችሁ ይሄኛው ደግሞ የምትመለከቱት በባለፈው የሰራውላችሁ ከሁለት ቪዲዮ በፊት ምናም ገደማ አይመስለኛለኝ የቆርም ፉድ ዘይት ሰርች የነበረ ስለዚህ እሱንን ሁለቱንም እጨምርበት አለው እንዲሁም ደግሞ ለእናንተ ሽተው በጣም የሚከብዳችሁ ከሆነ እና ቅቤውን ሽተውን የማትፈልጉት ከሆነ በእርግጥ ቅቤው ሽታ የለው ማለት ትኩስ ቅቤ ሲሆን ሽታ አይኖረውም የሰነበተ የቆየ ሲሆን ነው ግን እኔ የተቀበውት ጠዋት ላይ የተገፋ ወይም ደግሞ ጠዋት ላይ የጠዋት ቅቤ ነበረ ማታ ሰዓት ላይ ስቀባ ስለዚህ ምንም ሽታ የለውም ግን ቢሆንም እናንተ ሽታውን ንትፈሩ ከሆነና ደስ የማይላችሁ ከሆነ ትንሽ ሎሚ ማፍረጥ ትችላላችሁ ማለት ነው ትንሽ የሎሚ ጁስ ትጨምሩበት አላችሁ ሳታበዙ ያ ማለት ሽታውን እንዲወስድላችሁ ማለት ነው በምትታጠውሳ ሽታ እንዳይኖር ግን ቢሆንም ሻምፖ ተጠቀማችሁ ኮንዲሽነር ከተጠቀማችሁ ሽቶ ሲጀመር አይኖርም ለማንኛውም ያው እንደዚህ አድርገን ሶስቱንም ከውሃድን በኋላ በደንብ አድርጌ ጸጉሬን እቀባለሁኝ ማለት ነው ያው እንደዚህ በደንብ አድርጌ እቀባዋለሁ ጫፉንም መሀሉንም ሁሉም ቦታ ላይ ማደርሰ ይሆናልኝ በምትቀቡ ሰአት ደግሞ ጸጉራችሁን መጎንጎን ይቻላልኝ ግን እኔ ጸጉሬን አልሰራውም ምክንያቱም ቶሎ ስለምታጠ ወይም ደግሞ በጣም ብዙ ሰዓት ስለማልቆይ ከሶስት ሰዓት በላይ ስለማልቆይ ምድነው የማደርገው መጨረሻ ላይ ስጨርስ በላስቲክ ስለሆነ የማሸገው ሙቀት እንዲያገኝ ማለት ነው እናንተ ግን በምትፈልጉት አይነት መንገድ መጠቀም ትችላላችሁ ለምን እንደየቦታችሁ ስለሚላይ እኔ ስለማልችል ወይም ደግሞ ተቀብቼ እሙቀት እንዲያገኝ ውጭ መውጣት ስለማልችል በዛ ለዛ ሌላ ዘዴ ነው የተጠቀምኩተኝ ማለት ነው ስለዚህ ም ሱን የማሳያቸው ሆናል የተቀበት ቅቤ እንዴት በምን መንገድ መቅለጥ እንዳለበት ና መንገድ ጥሩ ጥቅም እንዲሰጠ እንደምናደርገው የማሳያችሁ የተመለከቱ እንግዲህ ቅቤ እንደተቀባሁ ተዳርሻ ተዳርሻ ለጨርስ ነው በዚህ አይነት መንገድ ሁሉም ቦታ አደርሰዋለሁ ከምን በላይ ሁሉም ቦታ መቀባት ይኖርብናል በነገራችን ላይ ቅቤ ለጸጉራችን እድገት ለጸጉራችን ብዛት ለሁሉም በጣም ነው የሚጠቅመን አሁን የተለያዩ ቦታዎች ስነድ እንዲሁም ደግሞ የተለያየ ወደ ከተማ ምናም ስነድ እንጂ በገጠር በኩል አሁን በተለይ ለጸጉራችን እድገት የምናውቀው ቅቤ ብቻ እንደሆነ ነው እናም ደግሞ ቅቤ በጣም ትልቅ ጥቅም አለው ጭንቅላታችን ራሱ ቅዝቅዝ ነው የሚልልን በተለያውም ቅባቶችን በምንቀባ ሰዓት ለጸጉራችን እድገት ና ለጸጉራችን የቆዳ ስር ይጠቅመናል ነገር ግን ጭንቅላታችን ደግሞ ቅቤ በሚያገኝ ሰዓት ከምንም በላይ በጣም ጥሩ ነው ጥሩ ጥቅምም አለው ለጸጉራችን ብቻ ሳይሆን ለእኛ ለራሳችን ቀለም ማለት ነው ስለዚህ ቅቤ በጣም ብዙ ጥቅሞች አሉተኝ ቅቤን ያው ብትወዱተኝ ወይም ደግሞ መልካም ነገር ነው ብዬ ነው የማስበው እኔ ከሁለት ሳምንት አንዴ እጠቀማለሁ ምክንያቱም የተለያዩ ውዶችንም ስለምጠቀም ከዚም ተጨማሪ ቅቤ ግን አልፌ አልፌ ከሁለት ሳምንት አንዴ ይጠቀማለሁኝ ማለት ነው ከሁለ ሳምንት ወይም ደግሞ ብቻ በወር ሁለት ጊዜ ይጠቀማለሁ ከሳምንትም አንዴ አንዴ አድርጌ ሊሆን ይችላልኝ እንደዛ ነው እኔ ስለዚህ በደንብ አድርጋችሁ እናንተ መቀባት ይኖርባቸዋል ጸጉራችሁን ከዚም በኋላ እንዴት በቀላል መንገድ አቅልጠን ሙቀት እንዲያገኝ ማድረግ እንደምንችልም የማሳያችሁ ይሆናልኝ በጣም ነው ጸጉራችን ልስልስ የሚያደርግልን ከምነግራችሁ በላይ ኢትዮጵያ በባለፈው ከዚህ አልቀባም የነበረ ና ኢትዮጵያ በሚሄድ ሰአት ብዙ ጊዜ ወይም ደግሞ ብዙ አመት ከቆየ በኋላ ጸጉሪ በሚቀባ ሰአት በጣም ብዙ ጸጉር ነው የወደቀብኝ ማለት ነው ቄቤ ስቀባ ስታጠቅ በጣም ብዙ ይወድቅ ነበረ እናም ከእሱ ጋር ደግሞ የሰራዋቸው ስህተቶችም አሉ እነሱን ደግሞ ዛሬ አይደገም ዛሬ በትክክለኛ ምግድ ነው የማሳያችሁ ምክንያቱም በባለፈው እንደዛ የሆነብኝ ምክንያት አንደኛ ተቀብቼ አልቆየውም በጣም ብዙ ጊዜ ሆኖ የነበረ ከተቀበው በሁለተኛው ደረጃ ደግሞ በታጠብኩ ሰዓት ቀዝቃዛ በሆነ ውሃ ነበር የታጠብኩተኝ እንዲሁም ደግሞ ሳበጥር በጣም ነበር የሚችል ከምነግራችሁ በላይ ጸጉሬን ተቀብቼ ሹርባ ሰርቸው ነበረ ከሶስት ሹርባው አይደለም ጸጉሬ አለብኝ ግን ብዙ ጊዜ ስለሆነኝ ከተቀበሁእና በምታጠብ ሰዓት የተጠቀምኩት ነገር ትክክል ስላልነበር ነው ስለዚህ እንደምትመለከት እንደዚህ በደንብ አድርገን እንቀባዋለን ስክራብ እናደርገዋለን ማሳጅ እናደርግለት አይለን በደንብ አድርገን መጀመሪያ ላይ ማለት ነው ከዛም በኋላ በቀላል መንገድ ሙቀት እንዲያገኝ ማድረግ ይቻላል ማለት ነው በጣም በቀላል መንገድ እንደተመለከታችሁት ቅቤው ነጭ እንደሆነ ስላለ ይሄን ነጭ ሆኖን በሙሉ በቀላል መንገድ እናቀልጣለን እሺ አሁን እንግዲህ ጥቅልል አድርጌ እንደተመለከታችሁት መልቀቀም ትችላላችሁ እኔ እለቀዋለሁ ይሄ የምትመለከቱት ተሸዋር ነው እንግዲህ እናንተ ታችኛውን ማበጠሪውን አንስታችሁ ፈታችሁ በዚህኛው ብቻ ሙቀት በቀላል መንገድ ማግኘት ትችላላችሁ እንደምትመለከቱኝ እኔ ክላስ ውጭ መውጣት አልችልም የተቀምቀበበት ሰዓትም ደግሞ ማታ ስለሆነ ለመቀባት በጣም ይከብደኛልኝ ማለት ነው ወይም ደግሞ ውጭ ለመውጣት ፀሀይ ለማግኘት በእርግጥ እዚህ ሀገር ሙቀቱ በጣም ሀይል ነው ስለዚህ እንደተመለከታችሁት በደንብ አድርጌ ሙቀት እንዲያገኝ አድርገዋለሁ የዞር ሁሉም ቦታ ድምፁን ያው ሳይለንት አድርገዋለሁ እንዲያረብሻችሁ እንደተመለከታችሁበኝ በደንብ ነው የሚያቀልጥልን ሙቀት ያገኛል ቅቢያው ይቀልጥልናል እንደምንፈልገው እንደተመለከታችሁት ሁሉም ቦታ ላይ ቅቢያው ይለቅልናል ማለት ነው እንዳያችሁትኝ በደንብ እንደዚህ አቀልጣዋለሁኝ በጣም በቀላል መንገድ ከመነግራችሁ በላይ በጣም ነው የሚጠቅም ሙቀቱ ኃያል ነው ይሄ ያለበትን ቦታ የምትመለከቱት በደንብ ነው እያያችሁት የቀልጣዋለኝ ስለዚህ አሁን በቀጣይ ወደ ቀጣይ ፓርቲ ምን ሆናል ሁሉም ቦታ እንደዚህ ካደረስም በኋላ ስክራፕ ደግሞ ማድረግ እንዳትረሱ ያማል ስትጨርሹ ትንሽ ማሳጅ ብታደርጉለት በጣም ነው አሪፍ የሚሆነው በቀላል መንገድ እንደዚህ አድርገን ቅቤውን ማቅለጥ እንችላለን ማለት ነው ብዙ ጊዜ እንደዚህ ራሱ አልዞርልኝም እንደዚህ አልጠቀመውም የነበረ በነገራት ይላይ በቅርብ ነው የጀመርኩት ምክንያቱም ተቀብቼ አሽጌው ምናምን ነበር የምቆይ እንጂ እንደዚህ አልጠቀምም የነበር ከዛ በተጨማሪ ደግሞ እንደዚህ ማድረግ የማትችሉ ደግሞ ቅቤውን እሳት ጋር አድርጋችሁ አቅልጣችሁ ልክ እንደምትቀቡት ቅባት ሳይረጋ በፊት መቀባት ትችላላችሁ ማለት ነው ለምሳሌ እንደ ኮኮናት ኮኮናት እንግዲህ በብዛት የሚቀልጠው ማለ የሚረገው ማለ ስለዚህ የሚረገው ኮኮናት ካላችሁ ለምሳሌ እሱን ልክ እሳት ላይ ጥዳችሁ አቀልታችሁ እንደምትጠቀሙት ሁሉ ይሄንን ደግሞ አቀልጣችሁ ወይም ደግሞ እሳት ላይ ጥዳችሁ መቀባት ይቻላልኝ ማለት ነው በቀላል መንገድ ማለት ነው ስለዚህ ይሄን ይመስላልኝ አሁን ጨርሰናል እኔ የማቆየው ከተቀበሁ እንደዚህ በኋላ ሶስት ሰዓት አራት ሰዓት ያገኘውትን ሰዓት ነው ግን አንዳንዴ ሰዓት ሊያጠር ይችላልኝ ስለዚህ ባጭሩ እንደዚህ አድጌ ጨርሻለሁኔ አሁን እስከ ራፕ የማደርገው ይሆናልኝ እንደተመለከታችሁት ደርሷል ሁሉም ቦታ ስክራፕ አድርገዋለሁ አሁን ታያችሁት በደንብ ነው የቀለጠ አንዳንድ ቦታዎች ካሉን ደግሞ እኔ ያያችሁ ከካሜራ ጀርባ የሚጨምር ይሆናልኝ እንደተመለከታችሁት አሁን ሁሉም ቦታ ቀልቷል ታች እየተጠባጠበብኝ ስለሆነ የማቆም ይሆናል ማለት ተቀብታችሁ እንደዚህ እስከ 3 እስከ አራት ሰዓት አቆይታችሁ በምታጠቡ ሰዓት ኮንዲሽነር መጠቀም እንዳትረሱ ያ ሻምፖ ከተጠቀማችሁ ኮንዲሽነር ተቀቡ እንደምትመለከቱ በጣም ቀልጧል እንደወደዳችሁ ተስፋ አደርጋለሁኝ ገና ስትገቡ ለዩቲብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ እንዲሁም ደግሞ የደውል ምልክቱን በማጥቆር በየጊዜው የመለቃቸው ቪዲዮች ለእናንተ እንዲደርሳቸው አድርጉ መልካም ጊዜ ሆንላችሁ ቪዲዮን ከወዳችሁት ላይክ ሼር ማድረግ እንዳትረሱ ሀሳብ አስተያየታችሁን በኮመንት ጻፉ